ወረው አመቱ ሙሉ የሚፈሱ የሰባሪያ ስፍራዎች እና ያድበቶ 49 ልጆች ባለቤት በመሆኑ 2681 ወጣቶች በስራት ፈጠራ ዘርፍ ያቀፈ ሰባሪያ የአትክልትና ፍራፍሬ ማህበር ሲሆን ያድበቶ 12 ሄክታር መሬትን የሸፈነ የስራ እንቅስቃሴ እያከናወኑ ይገኛሉ። ያበት 2974 የህብረተሰብ ክፍሎች ያሳተፈ 143926 ችግኝ ተተክሏል። በዘርፉ የተሰማሩ ወጣቶችን በስፋት እያበረቱ ወደ ገበያ በማቅረብ ላይ ይገኛሉ። ዘርፍ ተጠቃሚ ከሆኑ ወጣቶች መካከል ስሜ መጠቀላ መታጠሪያ የሚገኝበት ቦትና ምርት በተባለ ቀበሌ የተሰማራበት የማህበር ስም ጥላሁና ጓደኞቹ ይባላል። የማህበሩ ስም ሶስት ነነኔ ጋር ሴት አንድ ወንድ ሁለት። ስራ የጀመርና አትክልትና ፍራፍሬ እንግዲህ በወቅቱ 2004 ላይ የማትሪክ ተፈታኝ 10ኛ ተማሪ ነበር። እዚያን ሰዓት ውጤቴ ወደ መሰናዶ አላስገባኝም ነበር። አማራጭ በግል ኮሌጅ መማር ነበር። አማራጭ ወላጆቼ ሴት ተመዝግቦ 2000 ብር ሰጡኝ። ኮሌጅ ተመዝግቦ 2000 ብር ሰጡኝ። በዛ ብር የስራ እድል ፈጠሩበት። ትምህርቱን ወደ ጎን ተው ነው የቦታውን አቅርቦ ተወላጆች ነው እችን 20-25 ሚሊዮን ቦታ ቆርምጠው የሰጡ። በመጠን እንግዲህ ጥሬ ብር 500 ሺህ ብር አለኝ። በችግኙ ደግሞ ወደ ሂሳብ ካልኩሌት ሲሰራለት 20 ሺህ የማንጎ ችግኝ አለኝ፣ 10 ሺህ የአቮካዶ ችግኝ አለኝ። እነዚህ ችግኞች ሂሳብ ሲሰራላቸው ወደ 4-500 ሺህ ብር ይሆናሉ። ምንሸጣችሁ አዳለን ነው፣ ምንሸጣችሁ 50 ብር ነው አንዷን ችግኝ። እንግዲህ ትልቁን ሚና የተጫወተው ግብርና ጽሕፈት ቤት ነው። ቤት ስራ ላይ ስንሰማራ እነሱ ናቸው የሚገድፉን። አይዟችሁ የሚያደርጉልን ድጋፍ የፕላስቲክ ገዝቶ ማቅረብ፣ ዘሮችን ገዝቶ ማቅረብ፣ ምርጥ ዘር የሚባሉትን ሳይሆን በሚዳቀሉ ጊዜ ቆንጆ ሳይሆኖችን መርጦ ማቅረብ ያደረጉ ያግዙናል። አሁን ሰርተን የገበያ ትስስር የለም። እዚህ ጋር